የመልክዓ ምድርንና መልክዓ ባህርን አቀማመጥ ከላይ ወደ ታች መመልከት በመድር ላይ ሩቅ የምንላቸውን ስፍራዎች ያልተለመደ እይታ ማግኘት እንድንችል የዱር አራዊትን በቅርብ እንድንመለከትና በዓለም ላይ ልዩ የሆኑ ስፍራዎችን በተለየ መነጽር እንድናይ ያስችለናል። እነዚህ አስገራሚ ምስሎች ታዲያ በቅርቡ በተካሄደው የሰው አልባ አውሮፕላን ወይም ድሮን ፎቶዎችና ቪዲዮዎች ውድድር ላይ ካሸነፉ ስራዎች መካከል ጥቂቶቹ ናቸው። ውድድሩ የተዘጋጀው DJI በተሰኘ ቀዳሚ የድሮን አምራች ካምፓኒና Sky Pixel በተሰኘ በአየር ላይ የሚነሱ ፎቶግራፎችና የቪዲዮ ምስሎችን የሚያጋራ የድህረ ገጽ መድረክ ነው። በDIG ውስጥ የሚያገለግሉት ኦሪያን በሪል ከአሜሪካ ድምጽ ጋር ባደረጉት ቆይታ ውድድሩ የተዘጋጀበት ምክንያት ያብራራሉ። The competition was created to really push the boundaries of what drone videography and photography መጀመሪያ ላይ የድሮን አድናቂዎች ብቻ ከመሆን ተሻግሮ አሁን ፎቶግራፍና ቪዲዮ አንሺዎች እንዲሁም ደግሞ ለቴክኖሎጂ ልዩ ፍላጎት ያላቸው ሰዎች ትርፍ ጊዜያቸውን የሚያሳልፉበት ስራ ሆኗል። በሪላክለው ድሮኖች ጥበብን እንደመግለጫ አንድ መንገድ ሆነው ጥቅም ላይ መዋል ከጀመሩበት ጊዜ ወዲህ ባለፉት ጥቂት ዓመታት ውስጥ ብዙ መሻሻላቸውን ያመለክታሉ። It went from just, you know, niche drone enthusiasts to now we're seeing hobbyists. ውድድሩ የተዘጋጀው የድሮን ቪዲዮና ፎቶ ማንሳት የሚችሉበት አቅምን ለመግፋትና ለማስፋት ነው። በዚህ ውድድር ካሸነፉ ተወዳዳሪዎች መካከል አንዱ የቪዲዮ ባለሙያና የድሮን አብራሪ የሆነው ዴቪድ ዛልካ አንዱ ነው። ዛልካ FPV ወይም First Person View የተሰኘ የተጠቃሚውን እይታ የሚያሳይ ድሮን በመጠቀም ጣሊያን ውስጥ የሚገኘውን የዶሎማይት ተራራ ምስል የቀረጸ ሲሆን ድሮኑ ከመደበኛ ሰው አልባ አውሮፕላኖች በበለጠ ከፍተኛ ፍጥነት መብረርና ሰፊ እይታን የሚያዝ አቅም አለው። If you fly an FPV drone, you put the goggles on and you have manual control over FPV drone ስታበሪ አጉሊ መነጽርሽን ታደርጊያለሽ እና ሁሉንም ነገር በእጅሽ መቆጣጠር ትችያለሽ። ድሮኑ እንደ ልብ በየትኛውም አቅጣጫ መብረር ይችላል። ለድሮን ቴክኖሎጂ ምስጋና ይግባውና አሁን በዓለም ዙሪያ ያሉ ሰዎች በህይወት ዘመናቸው ሊያዩአቸው የማይችሏቸውን ምስሎች ማየት ይችላሉ። በጁሊ ታቦ ለቀረበው ዘገባ ስመኝሽ የቆየ ዋሽንግተን ዲሲ።